ይህ የአዲስ 1879 የግርጌ ማስታወሻ ነው። በግንደ በረት በግንቦት ወር 1930 ዓ.ም በሰላዩ ሙሴ ቀስተኛ የተመራው የፋሽስት ልዑካን ከአርበኞቹ መሪ ከአበበ አረጋይ ጋር ቢገናኝም ለሰዓታት የዘለቀው ድርድር ያለ ውጤት ተበትኖ በሙሴ ቀስተኛ የተመራው የሽማግሌዎች ቡድን ወደ አዲስ አበባ ተመለሰ። ሳይውል ሳያድር ነበር የፋሽስት ጦር ለቀናት ያለማቋረጥ አርበኞቹ ይንቀሳቀሱበታል በተባሉበት አካባቢዎች ላይ በብዙ ሺህ የሚቆጠር ጦር ያሰማራውና ለሰዓታት የዘለቀ የአየር ድብደባ ያካሄደው። በዚህም በርካታ አርበኞችና ንጹሐን ዜጎችን የጨፈጨፉበትን አሰቃቂ የበቀል እርምጃ ወሰደ። አዛውንቱ ሙሴ ቀስተኛ ዕድሜው 71 ሞልቶ ጸጉርና ጺሙ ሙሉ ነጭ ሸበቶ ለብሶ እያለም አርበኞች የሚያካሂዱት የሽምቅ ውጊያን እንዲያቆሙ የማባበሉን ሥራ መሥራቱን አላቆመም ነበር። ለሦስተኛ ጊዜ በጥቅምት ወር 1931 ዓ.ም በምዕራብ ሸዋ የተለያዩ አካባቢዎች እንዲሁም አዲስ አበባ ዙሪያ ድንገተኛ ጥቃት ሰንዝሮ በሚሰወረው በወጣቱ ጀግና ገረሱ ዱኪ የሚመራ የኢትዮጵያ አርበኞች ኃይል ለማነጋገር ሦስት ባላባቶችን የያዘ ልዑክ በመምራት በዳቄሮ በተባለ ስፍራ ላይ ከአርበኞቹ ጋር ተገናኘ። ሙሴ ቀስተኛ ለገረሱ ዱኪና አብረውት ላሉ የአርበኛ መሪዎች ጥርት ባለ አማርኛ ከኢጣሊያ መንግሥት ጋር ተስማምተው ወደ ሰላማዊ ኑሯችሁ ብትመለሱ ኢጣሊያ ሙሉ ምሕረት አድርጋ ሹመትና ሽልማት ትሰጣችኋለች። መሪያችሁ አጼ ኃይለ ሥላሴ ትቷችሁ እንግሊዝ አገር እየተንደላቀቀ ነው። እናንተ ምን ያንክራት ብለው ሰበቋቸው። ከገረሱ ዱኪና ሌሎች ወጣት የአርበኛ መሪዎች ጋር ለግማሽ ቀን የዘለቀ ውይይትና ድርድር ቢደረግም የሽምግልናውን ሐሳብ ከመቀበል ሞት እንደሚመርጦ መግለጽ ድርድሩ ያለ ውጤት ተበተነ። የኢጣሊያን መንግሥት መልእክተኛ በመሆን የተደራደሩት ሙሴ ቀስተኛ ሦስቱ ባላባቶች ጥረታቸው ባለመሳካቱ አዝነው ወደ መጡበት ሲመለሱ አጃቢያቸው ባሻ ኪዳኔ ወልደ መድህን ሙሴ ቀስተኛን በዚህ በቀትር አይጠብቆትም፣ ጌታው ካፖርቶን ያውልቁና ሊያዝሎት ሲል ጠየቃቸው። ሙሴ ቀስተኛም ልጄ ልትገርለኝ ነው አይደል ብለው ሲናገሩ ባሻ ወልደ መድህን ሳይቀድመኝ ልቅደም ብለው መሣሪያቸውን አቀባብለው እየፎከሩ ተኩሱባቸው። ለአርባ ዓመት ያህል ኢትዮጵያ ውስጥ ተከብረው የኖሩት ሙሴ ቀስተኛ ማማሚያ ኢጣሊያ ለዘላለም ትኑር፣ ለኢጣሊያ ሞትኩላት ብለው ሲፎክሩ በሽጉጥ ራሳቸውን ገድሎ ከበቅሏቸው ላይ ገለበጣቸው። ሙሴ ቀስተኛን የገደሉት ባሻ ኪዳኔ ወልደ መድህን ሰላዩ መሐንዲስ የለበሰውን ሙሉ ገበርዲን ልብስ፣ ካፖርት፣ የንግሥት ዘውዲቱ ምስል ያለበት ቀበቶ ላይ ተንጠልጣይ የብር ሰዓትና በቅሎዋን ከነኮርቻው ማርኮ ወደ ገረሱ ዱኪ ለመቀላቀል አመራ። ከሙሴ ቀስተኛ ጋር አብረው የተላኩት ሰላዩ ለኢጣሊያ ያደሩ ባላባቶች እግር አውጪ ብለው ሸሹ። ለላካቸው ለጀነራል ናሁ የአዛውንቱ የሙሴ ሰባስቲያኖ ቀስተኛ መገደልን ዜና ነገሩት። በድርጊቱ የተበሳጨው ጀነራል ናዚ 25 ባታሊዮን ጦር፣ 25 አውሮፕላን ወደ ደባቄሮ አሰማርቶ ለሦስት ቀናት ያለማቋረጥ ከፍተኛ ጭፍጨፋና ድብደባ እንዲካሄድ አድርጎ የአዛውንቱን ሰላይ አስክሬን ይዞ ተመለሰ። ሙሴ ቀስተኛ እንዲገደሉ ትዕዛዝ የሰጠው ገረሱ ዱኪ ነው። እሱን የሚገድል ሰው 50,000 ሊሬ እሰጠዋለሁ ሲል አወጀ። ለሀገሩ ሊሠራ እስከ ሕይወቱ መጨረሻ ቀን ድረስ በታማኝነት አገልግለዋል ያሉትን ሙሴ ቀስተኛ የኢጣሊያ መንግሥት በክብር የቀብር ሥነ ሥርዓቱ እንዲፈጸም
አደረገ። በቀብር ስነ ስርዓቱ ላይም የኢጣሊያ መንግስት በጦርነት ጀብዱ ለሚፈጽሙ ተዋጊዎች የሚሰጠው የወርቅ ሜዳሊያ ተሸላሚ አደረገው። ይህ ከሆነ ከሁለት ዓመት በኋላ ኢትዮጵያ በእንግሊዝ ጦር እርዳታ በኢትዮጵያ አርበኞች በድል መስዋዕትነት የደመቀ ተጋድሎ የኢጣሊያን ጦርን ከኢትዮጵያ አስወጣች። የ71 ዓመቱ አዛውንት ሙሴ ቀስተኛ አይነት ሰላዮች ላጎረሳቸው እጅ ነካሽ የጦርነት ነጋሪ ጎሳሚዎች፣ የባንዳ ቅጥረኞች ዛሬም እናት አገርን ለማድማት ይባትናሉ። ኢትዮጵያ ግን በልጆቿ መስዋዕትነትን ለዘላለም ትኖራለች። ሙሴ ቀስተኛ ከአድዋ ጦርነት ከተማረከ በኋላ በልማቱ መስክ በተለያዩ ሥራዎች ተሰማራ። ሀገር ግንባታው ላይ ተሰለፈ። ኢትዮጵያውያኑም አመኑት። ሰባስቲያኖ ቀስተኛ የሚለውን ስም ወደ ሙሴ ቀስተኛ ለውጠው የኛው ነው ብለው አቀረቡት። ምስጢራቸውን ነገሩት። ሁሉን ነገር አጫወቱት። እርሱ ግን ሥራው ሌላ ነበር። ሆዱ የሚያስበው ልቡ የሚያስበው ሌላ ነበር። ኢጣሊያ ለሁለተኛ ጊዜ ኢትዮጵያን በወረረችበት ወቅት ሙሴ ቀስተኛ ምስጢሩን ሁሉ ዘረገፈው። አደራዳሪ እየመሰለ ሽማግሌ እየመሰለ የኢትዮጵያ አርበኞች ያሉበትን ቦታ እኔ ላግባባችሁ ብሎ ያሉበት ድረስ እየሄደ እየቃኘ የኢጣሊያ ጦር ያሉበትን ቦታ እንዲደበድብ በማድረግ ላይ ተሰማራ። በርካታ ንጹሐንንም አጨፈጨፈ። ለኢትዮጵያ ያደሩ የኢትዮጵያን ጦርን ይደግፋሉ ያላቸውን ሰዎች እንዲገደሉ አደረገ። ሙሴ ቀስተኛ በመጨረሻ ግን የእርሱም ሕይወት ድርጊቱን፣ ሥራውን፣ ህቡ ዓላማውን በነቁት ኢትዮጵያዊ አርበኛ እርሱም ስለላውን ከግቡ ሳያደርስ በ71ኛ ዓመቱ ላይ እንዲገደል ተደረገ። አሁንም ቢሆን በሀገራችን ለኢትዮጵያውያን ቅርብ መስለው ውስጣችንን አጥንተው ታሪካችንን፣ ደካማ ጎናችንን ፈትሸው ለባዕዳን ሁሉ ነገሮቻችንን አሳልፈው የሚሰጡ የውጭ ዜጎች ብቻ ሳይሆኑ የሀገር ልጆችም አሉና፣ ውዶቻችን፣ ከሀገር በላይ ማንም የለም። ለጊዜው በጥቅም ታውረን የሀገራችንን ምስጢር አሳልፈን ብንሰጥ የምንጎዳው እኛ ላንሆን እንችላለን። የሚጎዱት ግን ቀጣይ የሀገር ተረካቢ ትውልዶች ናቸው። ስለሆነም የሀገራችንን ምስጢር እንጠብቅ። ታሪካችንን አክብረን ሀገራችንን ከፍ ወዳለ ደረጃ እናሻግራት። ይህ ነው የሚያዋጣን። ደግሞም አንድ ከሆንን፣ በአንድነታችን ከጸናን ማንም ሰላይ በውስጣችን ሊገባ አይችልም። ይህንን እናደርግ እናደርገዋለን እንዳላችሁ ገምተን በጣሙን ደስ ብሎናል። በቀጣይ ታሪኮቻችን እንዲሁ እንዳማረብን ተመልሰን እንገናኛለን። ከልብ እናመሰግናለን። ይኸው ለወዳጅነታችን እጅ ነስተናል። እናመሰግናለን ብለናል። እናመሰግናለን። አዲስ 1879